ልባችሁ የተውታችሁ የሐሳባችሁ ማዕከል እናንተን የሚወስነው ከእግዚአብሔር የምትቀበሉት ነገር ሁሉ የሚወስነው ወንኛው የህይወታችሁ ማዕከል ልባችሁ ነው ልብ ስላችሁ እቺ የምትመተዋን ይያልኳችሁ አይደል ዘኢነሪው ይያልኳችሁ ነው የውስጠኛው ማንነታችሁ ይያልኩ ነው እግዚአብሔር ሪድ የሚያረጋው የሚያየው የውስጠኛው የልብ ማንነት በእግዚአብሔር ፊት የሚመረመር ደብዳቤ ነው ለኛ የሚደረገው ነገር ሁሉ የሚወስነው የልባችን አክቲቪቲ ነው የውስጠኛው ማንነታችን እንቅስቃሴ ነው ማለት ነው የትኛው ሐሳብ ክፉ ሐሳብ መርዛማ ሐሳብ ተንኮል ቅናት ኢቭን ዝሙት እርኩሰት ጽድቅ ቅድስና ምንም በሉት ክፉንም መልካሙንም አንሶ ሴንተር አርጎ የሚነሳው ከውስጠኛው ማንነት ነው ለዚህ ነው በጣም ብዙዎቻችን ባይናችን አይተን ያከበርነው ይገባዋል እዚህ መድረስ ነበረበት የምንላቸው ሰዎች ተቀላላ አልደረሱ እኛውማ መምጣት አልነበረበትም እዚህ ቆሞ የሚሰብክላችሁ አገልጋይ መሆን እሱን ሪፕረዘንት ማድረግ የለበትም እናቀዋለን እኮ ምናምን ይያላችሁ ሰው የተበታጨ ዋይ ነበርኩ እዚህ ከተማ ምናቃቸው መንፈሳዊ ሰዎች ነበርኩ በጣም የሚፈልጉ ሰዎች ሲናገሩ ድምጻቸው የሚያመር ከልጅነታቸው ጀምሮ አገልጋይ እንደነበሩ ምን መሰከረላቸው ነበሩ የት ሄዱ እነሱ ይያላችሁ ለምንድን ነው ካላችሁ ሚክነስ ወይም ትህትና ቅባት መለኮታው የእግዚአብሔርን ቅባት የመሳብ ኃይል አለ ሰዎች ወይም ርእስ የምትይዙ ሰዎች የመልእክቱ አንኳር ሐሳብ በእናንተ ህይወት ውስጥ ዛሬ እንዲሰራ እግዚአብሔር የፈቀደው ቃል ርእስ አለው ርእሱ ሚክ ሃርት ወይም ትሁት ልብ የሚል ርእስ አለው አንድ ሰው ጮሆ ትሁት ልብ ይበል ትሁት ልብ እግዚአብሔር አምላክ ልብ እንደሚቀይር መታምኑ ልብ የሆነ ዶክተርም ይቀይራል የሆነ ነገር ኦፕራሲን አርጎ የሆነ ነገር ይሰራል ግን እግዚአብሔር ልብ መቀየር እንደሚችል መታምኑ እኔ ካማኞች አንዱ ነኝ God can able to change your heart አሜን ለዚህ ነው እግዚአብሔር አምላክ ድንጋዩን ልብ ምን ላለው አወጣል which means ዶክተር ብቻ አይደለም የሆነ ነገር የሚያወጣው እግዚአብሔር ራሱ ምን ይላል ያወጣል ከዛስ የስጋንም ልብ እሰጣችኋለሁ which means እግዚአብሔር ልብ መቀየር ይችላል ማለት ነው ለምንድን ነው እግዚአብሔር ይሄን የሚናገረው ካላችሁ ልባችሁ የተውታችሁ የሐሳባችሁ ማዕከል እናንተን የሚወስነው ከእግዚአብሔር የምትቀበሉት ነገር ሁሉ የሚወስነው ወንኛው የህይወታችሁ ማዕከል ልባችሁ ነው አንዳንድ ጊዜ እንደዚህ አይቼ እንደዚሁ ማዝንለት ሰው አለ እንደዚሁ ደግሞ ጥሩ የማይመስሉኝ ሰዎች አሉ እናንተም እንደዚሁ ባይናችን እንደዚህ አይተን እግዚአብሔር ግን ይሄንን ሚዛን አያቆም የአይን ሚዛን አያቆም እግዚአብሔር እንደዚህ አይቶ እኔ እንደማይ አሁን ደግሞ እግዚአብሔር እሷን ቢረዳ ብዬ እላለሁ አንዳንዴ እሷን ደግሞ ቢያግዛት ቢነካት ቢፈታት እላለሁ እግዚአብሔር እንደዚህ አያይ የሚገርመው ነገር እግዚአብሔር ይሄ ሚዛን ያለው የእግዚአብሔር ሚዛን ያለው ልብ ላይ ነው አሜን አላለም አሜን አንድ ሰው ጮሆ አሜን አላለም አሜን የእግዚአብሔር ሚዛን ያለው የት ላይ ነው ልብ ላይ ልብ ስላችሁ እባካችሁ በደም እንድትረዱኝ እቺ የምትመተዋን ይያልኳችሁ አይደለም ዘኢነሪው ይያልኳችሁ ነው የውስጠኛው ማንነታችሁ ይያልኩ ነው እግዚአብሔር ሪድ የሚያረጋው የሚያየው የሚያነበው የውስጠኛው ማንነታችሁ ይያልኩ ነው እቺ የምትመተዋ አይ ቲንክ ያ ቱ ዘ ሌፍት በግራ በኩል ያለችው አሁን እንኳን እየመጣች ነው የየንዳንዳችሁ ለዚህ ነው ቁጭ ያላችሁ እሷን ይያልኩ አይደለም ስለዚህ ልብ ብዬ ስል ሁሉ ጊዜ ከዚህ በኋላ እስከመጨረሻው ስለ ልብ ካወራው ያወራው ያለው ስለውስጠኛው ማንነታችሁ እንደሆነ በዚህ አጋጣሚ እንድታቆ አሜን አሜን እንስማማለን
Yes. قبتوا أشوال؟ آه. لب سلس يسوي اللي يلبوني زون ده يهونا نجار دايما سلو. لب يالك وده وستين يوم عن النت. إخبار يمين نجار واسابو. أوكي. يوستين يوم يلب من النت. بخبار فيت يمين مرة مرة دب دبين. God. إخبار تلقو أملاك إخبار. He read. يانا بان. أونو كوانا فاتشو سين نجار. እግዚአብሔር አምላክ ሪዲየር ያነባል ለኛ የሚደረገው ነገር ሁሉ የሚወስነው የልባችን አክቲቪቲ ነው የውስጠኛው ማንነታችን እንቅስቃሴ ነው ማለት ነው የትኛውም ሐሳብ ክፉ ሐሳብ መርዛማ ሐሳብ ተንኮል ቅናት ኢቭን ዝሙት ركوسات صدق قدسنا منن بلوت كفونم ملكامونم انسو سنتر ارغو يمينناساو كوستنياو ماننته نو كوستنياو ماننتهش نو ويم كلبش نو يغباچوال من لمالف اغزابيرن راسو اغزابيهر يادرغو ايه اهون يمنغراچون نغر منبب يميچل بچنيا املاك بمهونو امين ازي ያላችሁ ተክላላ እንደዚህ አይታችሁኝ ፉርሽ ብታረጉኝ ብትጥሉኝ ወይም ደግሞ አይገባውም ብትሉ እግዚአብሔር አምላክ እንዳልኳችሁ ቶት ሃርት ውስጥ ያለውን ማንነት ሪድም ያረጋ አምላክ ነውና እናንተ ሁሉ ሳታጸድቁ እሱ ብቻውን እኔን ሊያጸድቀኝ ይችላል على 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 جب على جب أشوف على جب أشوف على عند سويش هو آمين يبل آمين إخيار وستني يا ألبن إخيار وستني يا أل شوك بلونا إخيار وستني يا ألبلو إخيار وستني يا أل أتا جب أشوف وين دم يبلو تسي وستني ده نو بلت بق this is a question من فساوي نجار مالت وين من فساوي حسام مالت وستن ديت نو ميلون تياكي مملس مالك لازينو بتام بزوچاچن بايناچن ايتن ياكبرنو يگبوال ازي مدرس نبربت يمنلاچو سوچ تقلالا لدرسو اينيو ما ممطاتال نبربتم ازي قومو ميسبكلاچو اغلغاي مهون اسول ريبريزنت مادرك يلبتم ناقوالنكو منامن يالاچو اسيل اغزابير املاك اني نو ودفيت ميگفاو انانت يتناددچو مالك سوية تبتاج واي نبروكو ازي كتما منناك اچو منفسي سووش نبروكو بتعام مفلقو سووش سي ناقرو دمس اچو ميامر كالجنة اچو جمرو اغلقا عند نبرو من مسكر الله اچو نبرو يتيدو النسو يال اچو ازي قا قومو بتعام ستاوت ميربش اچو نسو في تيامت عنا يا قومان لمن دنو قال اچو اكزابير يأين ميزاني اللوم እግዚአብሔር የልብ ሚዛን ነው ያለው አሜን ይሄ አምላክ ያንቺ አምላክ በመሆኑ ደስ ካለሽ አጨብጭብ ለአምላክሽ ለጌታሽ አጨብጭብ እግዚአብሔር ቶት ዘ ኢነር ዩ ውስጠኛውን ማንነትን እንደሚመረምር በጣም ከገባ በእግዚአብሔር ትምክት ማረክ ትጀምራለህ ትምክት ፍሮም ነቲንግ አይመጣም ለዚህ ነው የሚመካ በእግዚአብሔር ይመካ ያለው እንዴት ትጀምረዋለህ يني يتمكتي مجمّر يا اغزابهر ياين ميزان سلل اللونو بكا سلم ياكاين all of you زي الله شو تقرال باتر ردوين approve باتر ردوين there is God in heaven who can able to approve me مياز أد لكنو ميلين جن عال سلزي تمكتي بنان تسيهون بكزابهر لاينو سي جو چاچو لانسون بكزابهر امكالو بلوسي በእግዚአብሔር እመካል አይሰማም ድምጻቸው በእግዚአብሔር እመካል በእግዚአብሔር መመካት ማለት በእግዚአብሔር መጎረር ማለት አይደለም ወይም ደግሞ መመካት ማለት ራሱ በፍጹም በአይን ሚዛን የሚወድቀውን የሰውን ሐሳብ አልፎ በሰው ልብ ሚዛን የሚሰራውን እግዚአብሔርን መደገፍ ማለት ነው አይ ትረስት ኢን ጋድ አይ ቢሊቭ ደሞ አምናለሁ የምፈልገውን ያደርጋል ይሰጠኛል اوكي زيغا نو امين يالو زيغا شالنيا امين زاري امين ميلي سوال سوال سمو امين ابيت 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 ابيت
አሁን ምንነሳበትን የመልእክት ሐሳብ የጀመረ ሰው ወደ ኋላ ላይ ሊነድ ይችላል አሜን የሆነ ነገር ሊቀበል ይችላል አሜን ደግሞ አምናለሁ ይቀበላል አሜን የእግዚአብሔር ሚዛን ምንድነው ልብ thank you okay የእግዚአብሔር ቃል ሲናገር በጣም ብዙ ስለ ውስጠኛው ማንነት የሚናገሩ የመጽሐፍ ቅዱሶች አክፍል አሉ። ነገር ግን እግዚአብሔር አምላክ ሲናገር አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እንደዚህ ይላል። እግዚአብሔር ይልና ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል። በሌላኛው ቨርዥን እንደዚህ ነው እግዚአብሔር ትዕቢተኞችን ያዋርዳል። አሜን አላለም አንድ ሰው? አሜን ያዋርዳቸዋል ይላል። አሜን ለትሑታን ግን ቅባት ይሰጣል ነው የሚለው። አሜን ማን ነው ቅባት የሚፈልግ ሰው? yes ቅባት ዝምብዬ እንደዚህ ወይ ጌታ ሆይ አንድ ሰው አሜን ይልበል። አሜን አንድ ሰው እዚሁ ጋር እንኳን ልቡን ሺፍት ማድረግ ሲጀምር የእግዚአብሔርን ቅባት አትራክት ማድረግ ይጀምራል። አሜን የእግዚአብሔርን ቅባት መሳብ ይጀምራል። አሜን ወደ ህይወቱ መሳብ ይጀምራል። አሜን ቀባ ማለት ኃይል ተቀበልክ ማለት ነው። ቀባ ማለት ሰብረ የምትወጣበትን ክብር ያስክ ማለት ነው። አሜን አንድ ሰው ጮህ ኃይል ይበል እስቲ ኃይ እግዚአብሔር አለና the pride person those of who have a pride ያለ ኩራት ያለበትን ትቢተኛ የሆነውን ሰው ያዋርዳል ይቃወማል አለና ከዛ ለትሑታን ግን ጸጋን ይሰጣል። ኦኬ አሁን ትህትና የት ውስጥ ነው የሚታየው? ልብ ውስጥ። አዎ እኛ እንደዚህ ነው አምናቀው። ትህትና ማለት ጌታ ይመስገን ትበረታለህ ሆይ ህይወት እንዴት ነው ቤተሰብ እንዴት ናቸው እግዚአብሔር ይመስገን እየበረታው ነው በሳምንት 3 ጊዜ ጾም ጸሎት ጊዜ አለ። እግዚአብሔር ይባረክ ጌታ አሁን መልካም ያረገ ነው ተባረክ ወንድሜ ምናም ብሎ እንደዚህ ሚሄዱ አፌት ትትና ትትና አንቺ ምትዩ እንደዚህ ነው። እግዚአብሔር ይሄን ሚዛን አያቀው። አንዳንድ ሰው ለዚህ ነው እንደዚህ ሲያይ ይሄ ሰው ትንሽ እንትን ይመስላል ትሁት አይመስልም አይመስልም አይደል? እሱ ባንተ ሚዛን ነው ባንቺ ሚዛን ነው። ትህትና ማለት በመጀመሪያ ቢብሊካሊ በመጽሐፍ ሁነት አንገት ሰብሮ መሄድ ጎንበስ ብሎ መሄድ ኩስምን ማለት አይደለም። ትህትና ማለት እንደውም ባንተ ያለውን ቅንነት ተረድተ ባንተ ሰልፍ ኮንፊደንስ ካለ that is humility ወይም meekness ስንት ሰው ራሱን ያቃል ስንት ሰው ራሱን ያቃል? ስለ ራሴ ረዳለሁ ያለኝን አቃለሁ የሚል ሰው ስንት ሰው ነው? yes ያለን ነገር ማወቅ ስላንተ ማብራራት መቻል ትህትና ነው። እግዚአብሔር ቃል አምስቱ የሕግ መጻሕፍት ኦሪት ዘፍጥረት ኦሪት ዘኍልቍ ዘዳግም ዘሌዋውያን ዘጸአትን የጻፈው ሙሴ ነው። ሙሴ ነው የጻፈው። እነኛ መጽሐፎች የሕግ መጽሐፍ ይባላሉ። እነኛን አምስት መጽሐፎች ሲጽፍ እሱ ውስጥ ስለራሱ የጻፈው አለ። እሱ ምን የሚል ነው? ሙሴም በመድር ካሉ ሕዝቦች መካከል እጅግ ትሁት ነበር ይላል። which means ሙሴ ስለራሱ የተረዳ ሰው ነው። አንተ ታቃለህ ስለራስ? are you humble? እኔ ሚክ ነኝ የሚል ሰው? እኔ እንዲህ ነኝ የሚል ሰው? ኢየሱስ የተባረከ ይሁን። እውነት የሚናገሩ ሰዎች እግዚአብሔር የሚወደውን ህይወት እየኖሩ እንዳሉ የሚያቁ ሰዎች ትሁታን ናቸው። ትህትና ማለት ቀስ ብሎ መሄድ አይደለም። እኛ እንደምንለው እግዚአብሔር አምላክ ይባረክ አሜን። እጅግ ምን ነበር ይላል? ትሁት ነበር ይላል። ይሄ ሰው ምን ሆነለት ስትሉኝ አይደለም ፕሬዘንት ሚራክል በቆመበት ታምራት አይደለም ያረጋው እሱ በሌለበት ዘመን የነበረውን የአዳምን ፍጥረት ኔቸር የጻፈ ሰው ነው። አዳም እና ሔዋን በገነት ነበሩ ብሎ የጻፈው ሙሴ ነው። አሜን አላለም አንድ ሰው? ዘፍጥረት ስለ አብርሃም እድሜ ስለ እነ ማቱሳላ 900 ምናምን አመት ምናምን እንደሚኖር የነገረን ሙሴ ነው።
እሱ ባለበት በሌለበት ዘመን እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድርም ባዶ ነበረች። ምናምን ያለው ማን ነው? ሙሴ ነው። ተመልከቱ እግዚአብሔር አምላክ የሚገልጥለትንና የነበረበትን ኃይል ስታስቡ ወይም የሚገለጠውን ክብር ስታስቡ አይደለም የፊቱን የኋላውን ሩቁን የእግዚአብሔር ነገር የሚመረመር ነበር። ይሄ ሰው እንደዚህ ያለ ትሁት ነበር። ያ ሚገርም ክብር የሰራበት ያ ሚገርም ቅባት የሰራበት ምክንያቱ ምንድነው ካላችሁ because he is meek ምክንያቱ ምንድነው ትሁት ስለነበረ ነው። እግዚአብሔር አምላክ ዛሬ ልባችሁን ከቀየራችሁ አሜን ልባችሁ እንዲቀየር ከፈልጋችሁ አሜን እግዚአብሔር አምላክ right at this moment በዚሁ ሰዓት እግዚአብሔር ይቀባችኋል አሜን አንድ ቅባት የሚፈልግ ሰው ዛሬ በጌታ በኢየሱስ ክርስቶስም ያምላከ መንፈስ ልቡን ይቀይራል መጀመሪያ ከዛ የእግዚአብሔር ቅባት በላዩ ላይ እንዲመጣ ያረጋል አሜን ያ ቅባት ሲመጣ አንተ ጨረስክ አሜን በለ አሜን እግዚአብሔር ማንን ይቀባል ትሁትን ትህትና ማለት እንደዚህ ማለት ካልሆነ ትህትና ማለት ልብ የተቀየረ ልብ እግዚአብሔር የሚወደው ልብ እግዚአብሔርን የሚፈልግ ልብ አሜን ከአመጻ ጋር የማይተባበር እርኩሰትን የሚጸየፍ ለእግዚአብሔር የጨከነ ሰው ያ ሰው ትሁት ነው እጆቻችሁን አንሱ አምላኬ ሆይ በሉ ድንጋዩን ልብ አውጣ ድንጋዩን ልብ አውጣ የስጋን ልብ ስጠኝ የስጋን ልብ ስጠኝ ትቢተኛውን ልብ አውጣ ትቢተኛውን ልብ አውጣ ትቢተኛውን ልብ አውጣ በሉ ትቢተኛውን ልብ አውጣ ትሁቱን ልብ ስጠኝ በሉ ትሁቱን ልብ ስጠኝ በኢየሱስ ስም እግዚአብሔር የትሁትና ልብ ይስጣቸው አሜን ቁጭ በሉ listen meekness ወይም ትህትና ቅባት መለኮታውን የእግዚአብሔርን ቅባት የመሳብ ኃይል አለ አጠገባችሁ ያለውን ሰው ንገሩት ቅባት ወደ ህይወት እንዲሳብ ትፈልጋለህ ወይ በሉት ልብህ ላይ ስራ በሉት ትልልቅ ነገሮች እንዲገለጥ ትፈልጋለህ ወይ በሉት የእግዚአብሔርን ቅባት በውስጥ መቀበል ትፈልጋለህ ወይ በሉት ልብህ ላይ ስራ በሉት ሁሉም ነገር የሚነሳው ሁሉም ነገር የሚነሳ ከልብ ውስጥ ነው ከልብ ውስጥ ነው ሚክያስ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል በመኝታው ሆኖ በደልን ለሚያስብ ሰው ወየውለት የት ነው መኝታው ላይ ሆኖ ከዛስ ኃይል በእጁ ነውና ሲነጋ ይፈጽመዋል which means የሚሰራው አመጽ ሁሉ በድንገት እንደ ሮቦት የሚሰራ ነገር ሰው አስቦበት ነው የሚያረጋው የሚያረጋውም አስቦ ነው ሳያስብ የሚሰራ አጥያት የሚደረከፉ ነገር የለም መነሻው የት ነው ውስጠኛው ነው ያ ሰው የምን ያረጋል አለ ያስባል አለ ያ ሰው ግን ኦሬዲ ከመስራቱ በፊት እግዚአብሔር ፍርድ አምጥቷል ያም ፍርድ ወየውለት ነው ወየውለት የተባለው ሲያረጋ አይደለም ሲያስብ ነው እግዚአብሔር አንቺን ለመቀባት ዛሬ አንተን ለመቀባት ዛሬ እንዲነሳ ከፈለክ change your heart amen እጆቻችሁን አንሶ እዚሁ ጋር ምልስ የተሰበረ ልብ እግዚአብሔርን የሚፈልግ ኃጢያትን የሚጸየፍ ልብ እንድትይዙ እዚሁ ጋር confess ማረክ ትችላላችሁ እግዚአብሔር ሆይ በሉ እግዚአብሔር ሆይ ልቤን ቀይረው በሉ ልቤን ቀይረው ውስጤን ለውጠው በሉ ውስጤን ለውጠው ቅባትህን በሉ ቅባትህን እፈልጋለሁ በሉ እፈልጋለሁ አንዳንድ ሰው ከዚህ ፕሮግራም በኋላ ከሰዓት የአመጽ ቀጠሮ የርኩሰት ቀጠሮ የዝሙት ቀጠሮ የአጋንንት ቀጠሮ የጨለማ ዓለም ቀጠሮ ሊኖረው ይችላል ተሸነፍኩ ደከምኩ በሚል ስም መቼ ነው ግን ያደረገው ካላችሁ ሲያስብ ነው አሁን ከዚህ ሰውጣ ሰዓት ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ፍቅር ያለበትን ነገር ሁሉ መልካም የሆነውን ነገር ሁሉ ጭምትለት ያለበትን ነገር ሁሉ ጽድቅ የሆነውን ነገር ሁሉ መልካም ነገር ያለበትን ነገር ሁሉ አስቡ ይላል ለማሰብ እንኳን እግዚአብሔር አምላክ የሰጠህ መልካም ነገር ብቻ አመጽ እንድታስብ እግዚአብሔር አምላክ አልፈቀደም ሁሉም ነገር የሚነሳው ከየት ነው ከውስጥ ነው ሉሲፈር እንዴት እንደወደቀ ቀድም ሲነገር ሰምታችኋል ምን ነበር
worship leader. Sitana garu, worship leader. Yamliko mari balu. Yamliko mari. በነገራችን ላይ ያምልኮ መሪ ብቻ ሳይሆን ሁለት አይነት ትልቅ መለኮታዊ ጉልበት የሚሰራበት ነው ሉሲፈር አንደኛው ቅባት ነው አንደኛው ኪሩብ ነው የተቀባ ዚ አኖይንቲንግ ሺሩብ ነው የሚለው እንግሊዘኛው የተቀባ ኪሩብ ነው የተቀባ መልአክ የለም የተቀባ ሰው ግን አለ ከዛ ወዲህ የለም ስለ መልአክ አንስቶ ስለ ቅባት ያወራው ስለ ሉሲፈር ብቻ ነው የተቀባ ኪሩብ ነው ማለት ሱራፌል እና ኪሩቤል የእግዚአብሔርን ግሎሪ የእግዚአብሔርን ክብር ጋራጅ ናች ከእግዚአብሔር ፊት የሚቆም እሱ ብቻ አይደለም አኖይንትድ ነው ቅባትም ይሰራበታል ይሄ ሊደር ግን እንዴት ወደቀ ካላችሁ ኢሳይያስ ምዕራፍ 28 ላምብብላችሁ አንድ ሰው ጮሆ ዛሬ በሉ እስቲ ዛሬ እግዚአብሔር ልቤን ይቀይራል እግዚአብሔር ልቤን ይቀይራል እግዚአብሔር ይቀባኛል እግዚአብሔር ይቀባኛል ኢሳይያስ ምዕራፍ 14 انتم بلبه اسكي بلبه بلو بلبه انت اسايياس مراف 14 قطر 13 لا انتم بلبه ود سماي ارغالو زوفانينم كاغزابير كواكبت بلاي كف كف ادرغالو بسمينم دارچا بمسبسبيا ترارا لاي اقمطالو كدمناوچ كفتا بلاي ارغالو بلولم امسلالو الك الك يالو بمندنو بافو ادلم بلبو بلبون አላወራም ገና አሰበ አምላክ ጋድ አለ እግዚአብሔር አምላክ አንስቶ የፈጠፈጠው ሲያረጋ አይደለም ሲያስብ ነው አጠገብ ያለውን ሰው ምንድነው በውስጥ የሚመጣው ነገር በሉት ምን ምታስበው በሉት ምን ምታስበው ቴክ ኬር ቴክ ኬር ስለምታስበው ነገር ተጠንቀቅ በሉት ንገሩት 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 ስለምታስበው ነገር ተጠንቀቅ God is going to judge you እግዚአብሔር የሚፈርድብ ስታስብ ነው ስታስብ ነው በብሉ ኪዳን ያመነዘረ በግድንጋይ ተወግሮ ይሙት እንደተባለ ሰምታችኋል እኔ ግን እላለሁ ያኛው ሲያመነዝር ከተገኘ ነው በድንጋይ የሚወገረው በተጨባጭ ከተያዘ በልቡ ስላስብ አይደል ከተያዘ ነው በአዲስ ኪዳን ግን እንዲህ እንደተባለ ሰምታችኋል አለ ኢየሱስ እኔ ግን እላለሁ ባይኑ አይቶ የተመኘ ያመነዝራል ኢየሱስ ክርስቶስ ደግሞ መጣና ሐሳቡስ ከተተው ይሄ ነው እነተኛው ዓለም ሰው ሲያስብ ነው የሚፈረድበት ሰው ሲያስብ ነው የሚጸድቀው አጠገባችሁ ያለውን ሰው አሁንም ምንድነው የምታስበው በሉት ዛሬ እግዚአብሔር ቅባት እንዲመጣብት ፈልጋለሁ ይበሉት እግዚአብሔር ቅባት እንዲመጣብት ይሄን ቅባት ከፈለክ በሉት ይሄን ቅባት ከፈለክ ምንድነው ውስጥ የሚመላለሰው ነገር ምንድነው ውስጥ የሚመላለሰው አንዳንድ ጊዜ ተደንቃችሁ አታቁም እንዴ ረጅም ጊዜ በእግዚአብሔር ቤት ውስጥ ያገለገለ ምታቁት ምንም ነገር አታዩበትም ግን የሚገርማችሁ ነገር ምንም ነገር አይገለጥበትም የእግዚአብሔር ነገር ሲሰራበት አታዩም ፍሎ የእግዚአብሔር መንፈስ ህልውን ነው ቅባቱን አታዩበትም ምንድነው ችግሩ ካላችሁ የውስጠኛው ማንነቱ ነው እኛ ማናቀው እኛ ውጪውን ነው እናየው እግዚአብሔር ግን ምን ያያል ልብ ውስጥን ያያል አሁን አንድ ሰው ጆቹን ያንሳ መቀየር ይችላል ልብ መቀየር ይችላል መቀየር ማለት ቼንጅ ሃቢት ማለት ነው ካራክተር ሃቢት ጸባይ አመለካከት መቀየር ማለት ነው የሚቀየረው ደግሞ መረዳት ነው አንድ ሰው ጆቹን ያንሳ በጌታ በኢየሱስ ክርስቶስም የእግዚአብሔር መንፈስ የማያባርር ህልውናውን የማያባርር የማያሸሽ የእግዚአብሔርን ክብርና ቅባት ወደ ህይወታችሁ የሚጠራ የልብ ማንነት አሁን በኢየሱስም ተሰጣችሁ አሜን አሁን ቅባት በላያችሁ ላይ መጣ አሜን የእግዚአብሔር ቅባት በላያችሁ ላይ ወደቀ አሜን አንያ ኩላቫሺ ፕራካቫዲያማ እግዚአብሔር አምላክ የሆነን ሰው እየቀየረ ነው አሜን የኃጢያት ቀጠሮች እየተሰረዙ ነው አሜን የአመጽ ግንኙነቶች እየተበጠሱ ነው አሜን የማይገቡ የርኩሰት ግንኙነቶች እየተቆረጡ ነው አሜን እግዚአብሔር የሚጸየፈው ህይወት ከህይወታችሁ ላይ እየወጣ ነው አሜን እንደ ገለባ እየተቃጠለ ነው አሜን አንድ ሰው ዘሎ አሜን እንዲል ፈልጋል አሜን ከልባችሁ አመጽ ጋር የምትተባበሩ ካልሆነ እግዚአብሔር አምላክ ያቃጥለው ይጨርሰው ክፋቱን ከውስጥ ይጨርሰው ምትሉ ጮሁና በኢየሱስ ስም ከልቤ ይውጣ በሉ ጮሁና በኢየሱስ ስም ከልቤ ይውጣ ቁጭ በሉ የሚገርም ነው What do you think?
من تحسب على سلانت لبس ست لبس الجنزر قتة ست تامل ملاك يوم كلهم يمسلو عندنا دسوبة تامل يلب ميزان بجزاير ندم يتاي كامن كجمره سوتشن تولو أبريشيت مارا كبارنا كبارنا يتوقع مارشين دميك أيروه يتوقعم بجزاير أملا جن وستني عيال آمين عند سو كف كف مالتي مجمرو بجزاير أملا وستون أيتو بمي فردو فرد مكنياتنا آمين سنت سو زاري كبات فلقال yes سنت سو زاري مكبات فلقال أون سما بلوت أون سما بلوت أون سما أون سما بلوت أون سما أون listen very carefully عند سو ستيل بوني جلالي أرقوسي I'm serious yes بسوق زين دزيال تمارا تمارل I'm serious يونا لي درجة لي سبرة لي فلتال من no I'm serious yes. God wants us to change yes أنتن مك أيري فلقال جابر أملاك he has a business with you كان تجار مسرع وسرال أنتن نو مجمع مك أيار مفلقو أنتن نو مجمع مك أيار مفلقو يالتك أيار ولبيزا سون مشانقلات كله أيك أباد تقبته فيتن منامن عسما مرة عسما مرش لبسون استكاكلش إخبار مشوهدات كله God وست ريدير يانا بان ريدير عند جب دابي يانا ببشنو أمس إني نتنياك آل مالتينو يسويتشن تماما نتياك آل يسويتشن إركوسات منش أياك آل That's why أنت ستاج أبتش بلت سوزم ميلان أنت زم ستل إخبار ياج أبتش بال بك يسوي من قد كإخبار من قد يتلا يبت مكنيا God value يسوي value يسوي واقع تزيعته وده وست أم ببونو أنت دمون تزيعتنو زاري عند سو ياو إخبار مسكرينو يتزكى جسوا لبوني أزسوا أملاك مسكرينو بهيوتو أيتو يمايك أون كبر ليايزن إخبار دكعو لبوتوتو يسقى لبسي ستوه أنت سو سكير الله جوتشون أنسو أملاك هوي بلو أملاك هوي لوتين بلو لوتين يسألوت كرتو الله دللا كرر دللا مكياتهم you are the master of the spiritual life የመንፈሳዊ ህይወት ማስተር ይሆንክ መሰለህ አይደለም yes ግን በዛም ብዙ ነገር ይቀራል እጆቻችሁን አንሱና አምላኬ ሆይ በሉ ለውጣይ በሉ ለውጣይ change my status በሉ እስቲ change my status እግዚአብሔር አምላክ ይለውጣቸው አሜን ልብሽን ይለውጣው ዛሬ አሜን ልብህን ይለውጣው ዛሬ አሜን ትሁት ልብ ይስጥ ዛሬ አሜን የተቀደሰ ልብ ይስጣችሁ ዛሬ አሜን እግዚአብሔርን የሚፈራ ህይወት ይስጣችሁ ዛሬ አሜን የእግዚአብሔርን ቅባት የሚቀበል ህይወት ይስጣችሁ ዛሬ አሜን በኢየሱስም ጸለይኩ አሜን ኦ ቫሪ ካዳቪ ሻሃላ ቡራዲያም listen የእግዚአብሔር ሰዎች ስሙኝ የእግዚአብሔር ልጆች መንፈሳዊ ልጆች በቀጥ ታስራጨት የምታዩ ተመልከቱ life is a choice ህይወት ምርጫ ነው ያንተን ፍጻሜ ለማበላሸት አሁን መጀመር ትችላለህ ያንተን ፍጻሜ ለማቅናት አሁን ትጀምራለህ ሳሜ life is a choice እግዚአብሔር በመክሩ አንተ ጋር የደረሰው you need to change yourself ይላል አንተ ራስህን ቀይረው متቀይረው ቅባት ተቀብተ አይደለም متቀይረው ውስጥ ላይ ነው አይ ታላቢያ አሜን متቀይረው ቀሚስ ቀይረሽ አይደለም متቀይረው ሱሪ ቀይረሽ متቀይረው ውስጥህን አሜን እግዚአብሔር አምላክ ውስጥ ያያ አሜን ጆቻችሁን አንሱ ባካችሁ አላቀም ነኝ እንዴት እንደሆነ አላቀም አላቀም ብዙዎቻችሁ ግራ ገብቷችኋል ብዙ ነገር ተሳስሮባችኋል ብዙ ነገር ተዘጋግቶባችኋል ብዙ ነገር ወደ ታች እየወረደ ነው why ካላችሁ because you are no change እግዚአብሔር አምላክ ሊለውጥ መጣ አሜን እግዚአብሔር ሊቀይርሽ መጣ ዛሬ አሜን እግዚአብሔር አምላክ ትርፉን በኢየሱስም ወደ ህይወትሽ ለማምጣት እግዚአብሔር ዛሬ ሊቀይር መጣ አሜን ሊቀይርሽ መጣ አሜን አንድ ሰው ጮሆ ለውጥ ይሆናል በሉ ለውጥ ይሆናል ተዚላችኋል ወንድማቸው ሞተ ይላል እና በእስራኤል ህግ ወንድማቸው ከሞተ ሚስቲቱን የሚያገባት የቀሩት ወንድሞች ናቸው ምክንያቱም ለሞተ ወንድማቸው ዘር እንዲያስቀሩ እና ወንድሙን ሲያስገባው ለወንድሙ ዘር እንዳያስቀር ወደ ውጪ ዘሩን ያረግ ነበር ይላል እግዚአብሔርም አየና ስለልቡ ክፋት ቀሰፈው ይላል እን ሲያረግ አባቱ አላየም
ምክንያቱም ልፍኝ መግባት አይችልም but god እግዚአብሔር ግን ያ አየና የልቡን ክፋት አይቶ ምን አለ ይላል ቀሰፈው ይላል አጠገባችሁ ያለውን ሰው አንተ አትቀሰፍም በሉት ዛሬ ግን ልብ ይለወጣል በሉት ዛሬ ግን ልብ ይለወጣል ዛሬ ተቀይረ ቅባት ተቀበላለ በሉት ዛሬ ተቀይረ ቅባት ዛሬ ለውጥ ይሆንልሃል በሉት ዛሬ ለውጥ ይሆናል ሁለተኛውም ገባ ይላል ያንኑ ክፋት ስለደገመ አየውና እርሱንም እንደገና ቀሰፈው ይላል እግዚአብሔር አምላክ እንደ ደብዳቤ ልብሽን ያነባዋል የልብህን ዝንባሌ ያቃል ለውጥ ማለት ከውስጥ ነው ከውጭ አይደለም ከውስጥ የተለወጠ ሰው ከውጭ ይለወጣል አሜን አሜን ዛሬ እግዚአብሔር አምላክ ያዘጋጀውን ክብር ለመውሰድ አስቀድሞ ይለውጣቸዋል አሜን አስቀድሞ አንቺን ይለውጣል አስቀድሞ አንተን ይለውጣል አስቀድሞ እናንተን ይለውጣል አሜን በናዝሬቱ ጌታ በኢየሱስ ስም ድፍድፍ ቅባታ ያለው አሜን I don't know some of you are going to receive this anointing አሜን የሆነ ሰው ይሄን ቅባት ይቀበላል አሜን የተዘጋጀ ቅባታ ያለው አሜን የተዘጋጀ ድፍድፍ ቅባታ ያለው አሜን የእግዚአብሔር መንፈስ ይናገረኛል አንድ ሰው ተቀባ ማለት ብዙ ነገር ሆነ ማለት ነው አሜን አንድ ሰው ይጮና ቅባት ይባል ቅባት ዋው ዋው ማን ነው መቀባት የሚፈልግ ሰው ማን ነው እግዚአብሔርን ቅባት የሚፈልግ ሰው ስማኝ ተቀባ ማለት ኃይል ተቀበልክ ማለት ነው እኔኮ አሜን እኔ እንትን ቅባት እግዚአብሔር if god anoint you የማይቻለውን ነገር እንድቻል የምታረግበት መለኮታዊ ኃይል ተቀበልክ ማለት ነው receive ዛሬ አንድ ሰው በኢየሱስ ክርስቶስ ይቀባል አሜን receive አንድ ሰው ጮሆ ይቀባለሁ ይበል ይቀባለሁ እግዚአብሔር ይቀባኛል ይበል እግዚአብሔር ይቀባኛል but how but how ልብ በነገራችን ላይ ትሬን ተደርጎ ይቆሽሻል ትሬን ተደርጎ ክሊን ያረጋል አሜን አንዳንድ ሰዎች ከሚቆዩበት ከሚውሉበት አትሞስፌር የተነሳ ልባቸው አፌክት ተደርጎ ጠማማ የሆኑ ሰዎች አሉ ውሏቸው ነው አንዳንድ ሰዎች ደግሞ ያን ቦታ ቀይሮ የተወጡ ሰዎች አሉ yes amen the place matters ቦታዎች ያንተ ልብ ወደሚፈልጉበት ሺፍት ለማድረግ አይነተኛ ሚና አላቸው ዛሬ አንድ ሰው አሜን ይበል አሜን እግዚአብሔር አምላክ ልብሽን ይያየ ነው አሜን አንድ ሰው ጆቹን ያንሳስ ሰባት ጊዜ ለውጠኝ ይበል ባካችሁ ለውጠኝ ድገሙ ለውጠኝ እግዚአብሔር እየሰማ ነው ለውጠኝ ሲምፕል ፕሬየር ነው ለውጠኝ ቀላል ጸሎት ነው ለውጠኝ ጸልዩ አንቺ ለውጠኝ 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 ታንክ ዩ አሜን ኦኬ ዛሬ ያንዳንዳችሁ የእግዚአብሔር ቅባት ይስማችኋል አሜን አንድ ሰው አሜን አላለም አሜን let me show you እግዚአብሔር አምላክ ቁጭ በሉ ለመቀባት እንዴት ውስጥ እንደሚያይ ላሳያችሁ እንዴት ውስጥ ያያል ያው እግዚአብሔር መስከረ ነው አንድ ሰው የተዘጋጀ ሰው አለ እዚህ ውስጥ yes የተዘጋጀ ቅባት ያለው አሜን የቅባት ቀንድ ውስጥ ያለ ቅባት ዘይት ያለው ድፍድፍ ዘይት ያለው አሜን አንድ ሰው ዛሬ በጌታ በኢየሱስ ክርስቶስም ያንን ቅባት ይቀበላል አሜን ኦኬ ሃሌሉያ እግዚአብሔር አምላክ ለመቀባት ልብ ያያል the meek heart can able to receive the anointing tut lib egziaber amlak beqallalu qibat indiqabbal yemiyatergaw lib no lemin qibat almatabbiñim bile beni ndatnaded egziaber lemin eske zari alqabbañim male check your heart lemin udo hala qarro ndatl check your heart anta ya rasin neger ey listen andenya samuel mraf 16 lay ሳሙኤል ወደ አንድ ቤት እግሮቹን አቀና ያ ቤት የሰይ ቤት ነበር አሁን በደም ባርጋቹ ስሙኝ ያ ቤት የማ ቤት ነበር የሰይ ቤት ነበር እሰይ ሰባት ልጆች አሉት ኤልያብ ታላቁ ነው የመጨረሻው ዳዊት ነው ሄደ
የሚገርመኝ እውነት ነው ሄደ ወደ እሱ ቤት ገባ ገብቶ ድፍድፉ አሁን የነገርኳችሁን ቅባት አሺ ያደው ፍራሲያ ፕራዲያን አሁን የነገርኳችሁ ቅባት እግዚአብሔር የሆነን ሰው ኦርዴንድ ሊያደርገው በእግዚአብሔር መለኮታዊ ቅባት ከፍ ይል ዘንድ ሊያስጀምረው ገባ የሆነ ቤት አስዩም አስቡት እግዚአብሔር አንቺ ቤት ገባ አሜን ቅባት ይዞ አሜን አንተ ቤት ገባ አሜን ቅባት ይዞ አንቺ ቤት ገባ አሜን ቅባት ይዞ አሜን ነገር ግን መቀባት ሽል የሚወስነው ከዚህ በኋላ ያለው ጉዳይ ነው ገባ ይላል ምን ይዞ ቅባት ይዞ ገብቶ አይኑ ያረፈው ማላ ይመስላቸዋል የመጀመሪያው የእሰይ በኩር the person who has you know big shoulder ሰፋ ያለ ትከሻ ያለው ቁመናው ዘለክ ያለ ተገኛ ያለ ረጋዲ ያለውባ ያይን ሚዛን እግዚአብሔር ዓለም ውስጥ ጭሁና አይሰራም ብሎ አይሰራ አልሰማው አይሰራ እቤትሽ መጥቶ እግዚአብሔር በቅባት ፓስ ያረገ ምን ይሰማል እንደዚህ አይቶት ሊቀባው ሲል ምን እንዳለ ታቃላችሁ እንዲህም ሆነ አንደኛ ሳሙኤል ምዕራፍ 16 ቁጥር 6 በመጡ ጊዜ ወደ ኤልያም ተመልክቶ ማ ሳሙኤል በእውነት እግዚአብሔር የሚቀባው በፊቴ ነው አለ he decide በቃ ሊያፈስበት ነው በቃ የመጨረሻ ደቂቃ ላይ ነው እግዚአብሔር ግን ሳሙኤልን እንደዚህ አለው ፊቱን የቁመቱንም ዘለክታ አትይ ሰው እንዲያይ እግዚአብሔር አያይምና ናቁት አለው ዲነችና ሰው ፊትን ያያል እግዚአብሔር ግን ልብን ያያል አለው እኔ መሞት ሁሉ ይመስለኛል ያው እግዚአብሔር ምስክሬ ነው the great man of god ቤት ይገብቶ እግዚአብሔር ሊቀባው የሚፈልገው ሰው አለ ብሎ መጥቶ እንደዚህ ብሎ ካለፈኝ i prefer to die መሞት ይሻለኛል ከዚህ በላይ ውድቀት ምን አለ ኤልያ ብራሱ እርግጠኛ ነበር ምክንያቱም የታመነ የእግዚአብሔር ነብይ ቅባት ይዞ ነው ወደሱ እየመጣ ያለው የተጠጋው እና እርግጠኛ ነበር ያቀባት እንደሚፈሰበት በመሃል የእግዚአብሔር ድምጽ ናቁታል እስቲ እንደዚህ ብሎ እንደዚህ ሲመለስ አስዩም አንቺ ጋር አንተ ጋር እንደዚህ መጥቶ እንደዚህ ሲመለስ አይገባችሁ ይሆናል መንፈስ ዓለም ላይ ተመልከቱ እንደዚህ ሲመለስ ካንተ because of your heart kanta kanchi lib yetenessa simmelles amazing ndezi ayto fitun siyazor ye fitun ubetna ye qumatun zelekta timmelket saw fitin yayal egziaber gin libin yayal al matto እጃችሁን አንሱ እግዚአብሔር ሆይ በሉ እግዚአብሔር ሆይ መልካም ነገር ይዘመተ መልካም ነገር ይዘመተ ሐሳብን አትቀይር ሐሳብን አትቀይር ፊትህን አትመልስብኝ ፊትህን አትመልስብኝ እባክህን እባክህን ዛሬ ዛሬ ለውጠኝ በሉ ለውጠኝ ቀይረኝ በሉ ቀይረኝ ስራኝ በሉ ስራኝ የሚሰራ ነገር ካለ እግዚአብሔር ይስራ አሜን እንደዚህ መጥቶ ፊቱን አዞረ አስቡት ኤልያብ ተጽናንቶ የሚቀመጥ ይመስላችኋል ሳሙኤል ዘይት ያፈሰሰበት ሰው ምን እንደደረሰ ቢያንስ በታሪክ ደረጃ አለው ሳሙኤል ሳውልን እንዴት እንደቀባው የንክስና ዘር ሳይኖረው እስራኤልን መርምራት እንዴት እንደጀመረ ያን አህያ ፈላጊ ያን የጠፋ ነገር ፈልጎ የሚቀበዘበዘው እንዴት እንዳከበረው ያቃል አኖይንቲንግ በጣም ትርጉም እንዳለው ያቃል እንዳንዳንዶቻችን አይደለም መቀባት ማለት
አንዳንድ ሰው እንዴት ብዬ ልንገረ መቀባት ማለት በጣም ትልቅ አጀንዳ ነው በመንፈስ ዓለም ላይ የሚሰራ ጉዳይ ነው ይሄን ያቃል እና መጥቶ ፊቱን ሲመልስ እንዴት ልቡ እንደሚሰበር አስቡት ለቤትሽ ገብቶ ፊቱን ሲያዞር እንዴት እንደሚያም አስቡት ኤልያብ ጋር መጣ አልሆነም አልሆነም ሁለተኛውም ጋር ሄደ ታዋር ዝለለው እሱንም ማለት ቤቱ እንዴት ያለ ጸጥታ እንደመጣበት አስቡ ጻጥ ምን ይመስለኛል ምክንያቱም the great person ነው ቤታቸው የገባው የሚቀባው ነገር ይዞ ነው ቤት የገባው ያንንም ሲያውን ዝም ይሄንንም ሲያውን ዝም ለምን እያየው ነው አሉ ሪድ ይያረው እያነበብኩ ነው አሉ እያነበብኩ ነው ልቧን በደንብ እያየው ነው ይላል ጋድ ቼክ እንዴት ነው ልብ በሎት እስቲ ያጠገባቸው ያለውን ሰው እንዴ ውስጥህ እንዴት ነው በሎት እስቲ ንገረኝ ውስጥህ እንዴት ነው ውስጥህን ንገረኝ ወይ ተፈርሳለህ ወይ ደግሞ ተከብራለህ ውስጥህን ንገረኝ በሉት who are you እና ብዙዎቻችን ለውስጣችን ማንነት ወይም ደግሞ ውስጣችን ላለው ስብእና አንጨነቅም እግዚአብሔር ግን የሚያወሱን ነው ከዛ በኋላ ሌላ ልጅ የለም ሲል እሰይ እንዴት ልጅ ሊረሳ ይችላል የለኝም ነው ያለ ማለት ከዛ በኋላ ክቡ ደንግጦ ነው ምክንያቱም ይሄ ሰው መጥቶ ዘይቱን ይዞ ሊመለስ ነው ግን አንድ ልጅ አለ አለ እሱ ዛን ያለው ኦኬ ለካስ መጣው እሱ እስኪመጣ አንረፍቅምና ሂድና ጥራው ሄዶ እስኪጠራ ድረስ ቁጭ አለ ቁጭ ብሎ ተጠበቀ ሲመጣ ተቀምጦ በልቶ ምናምን አይልም ገና እየገባ እርሱ ነውና ቀባዋል አሜን ሻካታቢያሳ ደስም መመረጥ እንዲ ደስ ይላል አንድ ሰው በጌታ በኢየሱስም እንደ ዳዊት እሱ ነውና ቀባው የሚል ድምጽ በኢየሱስ ወዳንተ ይመጣል አይ ሪሲቭ እሷናትና ቀባት የሚል ድምጽ ከሰማይ ይመጣል አይ ሪሲቭ በኢየሱስ አሜን አሜን ጆቻችሁን አንሱ የእግዚአብሔር ውበት God is still speaking እግዚአብሔር አሁንም ያወራ ነው እሷናት እሱ ነው በእግዚአብሔር መባል አሜን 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 እግዚአብሔር ዛሬ የሚመዝናል እግዚአብሔር ዛሬ የሚያያል አሜን ዛሬ እግዚአብሔር የጠራችሁ ሊቀባችሁ ነው አሜን ዛሬ እግዚአብሔር የጠራሽ ሊቀባሽ ነው እግዚአብሔር የጠራችሁ ሊቀባችሁ ነው አሜን ከእግዚአብሔር ቅባት ጋር መገናኘት ካላችሁ ተንኮል ተው ወሬ ተው አመስ ተው ትዕቢት ተው ማይገባውን እግዚአብሔር የሚጸየፈውን ነገር ሁሉ መጣል አለበት የተለወጠ የተቀየረ ትሁት ልብ እግዚአብሔር አምላክ አንቺ ውስጥ ይፈልጋል እግዚአብሔር አምላክ አንቺን መቀባት ይፈልጋል ዛሬ አሜን ባካችሁ ጆቻችሁን አንሱ ተነሱላችሁን ቆሞ ቫማሪካ ሶፍሪካ ዲያማሳ አማዘን ያለባችሁ ልባችሁ ከቁጥጥራችሁ ውጪ ሲሆን በውስጥ ሰውነቴ ለእግዚአብሔር ህግ ይገዛለዋል በስጋዬ ደግሞ ለኃጢአት ህግ ይገዛለዋል ስለዚህ ሁልጊዜ ራሴናል የማልፈልገውን ነገር እያደረኩኝ አገኘዋለሁ አለ ከራሱ ጋር እየተጣላ ነው ለዚህ ሞት ከተሰጠ ሰውነት ማን ያስጥልኛል ይሄ ሰውነት አስቸገረኛል ያስቸገረው ሰው አለ እዚህ ውስጥ እግዚአብሔር አምላክ ውስጥን ሲቀይር ይሄ ሰውነት ሰሚት ያድርጋል አሜን ለአንድ ሰው ለውጥ ይሆናል ዛሬ አሜን የታገላችሁ እናንተ የምትፈልጉትን ሰው የማትፈልጉትን ነገር ስታደርጉ ራሳችሁን የምታገኙ ሰዎች እግዚአብሔር አምላክ ዛሬ ይለውጣቸዋል አሜን አንድ ሰው አሜን ካለ ዛሬ በጌታ በኢየሱስ ስም የለውጥ ቀን ነው ለውጥ ይሆናል እግዚአብሔር አምላክ በውስጥ ሲለውጣችሁ በውጭ ትለወጣላችሁ የውስጣችሁ ሲቀየር የውጫችሁ ይቀየራል አምላክ እግዚአብሔር ይለውጣለው ይላል አሜን
سلطة كتاتلاتشون النام سجنالن يانو انتين تيليفزيون يهرا ساعت هاقل قلوت كابيتو هونو لما كتاتلي متفلقو قطلو يالون يأتيو ساعت فريكينسي يتقامو فريكينسي عند عند سدست زيرو أمست سيمبول ريتس أربع مستشي بولارايزيشن هوريزونتال عندهم كل جزية من لك أشون على ديس برنامج تشدي درسه، بروفيت درس لك أو هزبار أنوينتينغ تي في قناة ميلون، سبسكرايب يا دربو. يمن لك أشون على ديس فيديوج، بس أتوك أدمون دي درسه تدعمو، يدول ملك تاني قانو. بتج أماريم، لو داي زمان دو شير بمدرج، عندي بارك وبتنا، عندي سنان وبتيون. በእግዚአብሔር የተወደዳችሁ ውድ ያንኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቆ ላይ ከመሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ